ليو يبقال مدرجة برنامجين اندزي اندماربت موك دمك شبرك انداله اندكت تلبت جنيل اهونم قدم يونا هالساب سين السابت ام لبين نكتوي نبرا زواتر سلا ما قلقل يورا نبرا نا ما قلقل مني هالتلك انه تندهونه قوم بس مالت لسووش باتهت انه ما قلقلن ايان السا نبرنا زاري بتنش ارفت أباطو تشنس تاجل الجلون دوالات شو سما؟ أونتنو. ما أننا صرفت. أونتنو. تزو. مقبرة سنة درجة تجينتن بتعم دسمي تسرانو لا يتعلت النشرف تسرتنا. بتعم كونجون ببر إني بونت كلي بي ودك تسرانو أونتين يا كيبك متسرو سرانو نا رامنفسن مسدس لبن مسدس سرانو تمركاشين مسدس سرانو يسوالو بتعم ترونو أونتين نملاشو. كسرعوا كسرعنا شو تكبرك برنامج وتشين عندنا نوبيه نمط ساتنا بس ما يزيد كون زانا متسرت تنش رفت مكنيات بمدرك أكملت كاموتش بمردات أكملت لا توني هونك زيدورون نانكولا دورون نانكولا بزك تينا كنزة ندي تكامو بمدرك بس أنا جروتش مل كام نجروتش ببرنامج وستياك تتان يعني مثلا نجلب تام دسيلة زك بلا سلاجة لجل كنايدا I'm going to go to the next one. Wow! There's an. But I'm worried. Ah, a car then has fee. A car then. Yet I you call Chalung this a watch. Yamatutal. Any meeting the not children in Nante Zugzi Yalgapan Bet Yalutan Bet تنشرف البرنامج هناتنا زاري قلت عارف هذا انقدي يتلايو سراوچن بتنشرف سرتنا انقدي يا زاريو تنشرف ببلبل اكوابي نو منكن تككن بلبل اكوابي كبره ارغاويان مغبار سناي درجت نغنيالن ديناچ انكوانادرساچ يتلايو قاوچالو انقدي اگزو ሌላውን የሚመጣ ሌላ መኪና አለ እንግዲህ ትንሽ ረፍት ከሰራናቸው ስራዎች ሁሉ ዛሬ ለየት ያለ ስራ ነው ደስ የሚል የነፍስ ስራ ነው በጣም ደስ የሚል ስራ ነው አዎ ይሄ ደግሞ ባርሲ ደርስ ይችላል ሁሌም ቢሰራ ምን አለበት ተከክክ ሌላውም ሰው እኛን አይቶ እንዲህ አይነት የተቀደሰ ስራ ቢሰራ በጣም አሪፍ ነው ምንም ጥያቄ የለው ስለዚህ እስኪ ዛሬ አረጋውያን እገዛ የሚያስፈልጋቸውና አባቶች በክብረ አረጋውያን ምግባረ ሰናይ ድርጅት ተገኝተን ስራ እንሰራለን እስቲ አብራችሁን ቆዩ ክብረ አረጋውያን ምግባረ ሰናይ ድርጅት ወልካም ተንኳደራበት እንደምን ወልካም ለኛም ክብር ነው ብለን እናምናለን በጣም ደስ ብሎናል እንደውም ሰራተኞቻችን በበዓሉ በሽተኞች ጋር ዊልቸር በመጎተት ወጥ የተለያየ የደከሙትን
ሁለት ለታሳርፉን ስለመጣችሁ በጣም ደስ ብሎኛል። እና መሰግናለሁ። ቢንጂል አራት እንባላሉ። በእውነት በመጀመሪያ ግን ራስሽን አስተዋውቂ። እኔ ወይዘሮ ወርቅነሽ ሙኒ እባላለሁ። የዚህ የክብር አረጋውያን ምግባር ሰናይ ድርጅት መስራቹ ባለራይና ዳይሬክተሯ ምን እኔ። ተቆይቷል ከተመሰረተ? አዎ ከ13 አመት በላይ። በጣም ደስ ይላል። እስኪ አስጎብኝ ፕሊስ። ክብር አረጋውያን ክብር አረጋውያን ክብርና ያማረ ህይወት ለአረጋውያን። ዋው ዋው። እኛ አረጋውያን እንኳን ደህና መጣችሁ ብሎ በጣም ነው የምወዷችሁ። ባይ ዘ ወይ አበባ ይዞ ጥቆሟል። ሲስተር ዘናዊት አየለ ይባላሉ። መሐመድ ሼክ ይባላሉ እሳቸው። ስለዚህ በሉ ስትጥጣይ ሰላም ናቸው። በጣም እናመሰግናለን። ኑ ግቡ አረጋውያን። አሜን። እንኳን አደረሰ። አሜን። ኢንተርናሽናል የምትን እድሜያቸው ከ60 በላይ አረጋዊ ተብሎ ነው የሚጠራ። እዚህ ግን ያሉት ከ60 በላይ 65 እስከ 95 እስከ 85 ኦቨር። አሁን ለእናንተ አበባ የሰጡ ሴትዮ ራሳቸው 86 ናቸው። አዎ። ግን እዚህ እስካሉ ድረስ ከተለያዩ ቦታ መጥቶላችን ጥሩ ከወደቁበት ስነሱ መልካቸው፣ ጸባያቸው፣ ሁሉ ነገራቸው ይሻሻላል፣ ይለወጣል። ለምን የምትኖር ሰው ኑሮን ይመስላል ይባላልና። ስለዚህ እዚህ አሁን ወደ 200 የሚያክሉ አረጋውያን እኛ ጋር አሉ። ሴቶችና ወንዶች በዊልቸር ላይ ያሉ፣ አይነ ስውራን አሉ። ሃይማኖታዊ ቤት አይደለም፣ ሁሉን ሃይማኖት አንድ ላይ የያዘ ነው። እኛም እግዚአብሔርን እያመለክን ከነሱ ጋር እግዚአብሔር የሰጠንን ይህን መንግስት የሰጠን ቦታ ነው። 10,000 ስኩዌር ካሬ ሜትር ነው። ስለዚህ ያሉን አረጋውያን ያው እንደምታዩቸው እንደዚህ እንኖራለን። በጣም እናመሰግናለን። ስለዚህ እስኪ ዛሬ የእናንተን ሁለት ሰራተኞች አሳርፈን እንሰራለን። ደስ እያለን ኑ እነዚህ እንዳሳርፋላችሁ። ሰላም ብርሃኑ፣ ግርማ ግርሜ ሰላም ነው። እንዴት ናችሁ? እና ከእርግበሮች ወጥ ቤትም ይገባሉ፣ ምግብ ያቀርባሉ። እዛ ስንሄድ ወጥ ቤትም ደግሞ አሉ ሴቶች። ሁሉም ጋር አብራችሁ እነሱን ታሳርፉልኛላችሁ። ምሳ እናበላለን፣ ወጥ እንሰራለን። ስለዚህ ኢንፎርማችንም መጥቷል አስፈይ። በጣም ጥሩ። ስለዚህ እንረከብና ስለዚህ ሻይ ቡና ማለት ትችላላችሁ? አዎ የፈለጉትን። ስለዚህ እናንተን ቦታ ተክተን እንሰራለን ማለት ነው። አስፍዬ እንሸኛቸው አይደል? ዛሬ ከእናንተ ጋር ነው የምናሳልፈው። እንወዳችኋለን በእውነት። እግዚአብሔር አሁንም እድሜና ጤና ይስጣችሁ። አስኒ ኑ አንዴ ከአለም ጋር አስኒ ወይ ነይ ወደዚህ ኑ አስኒ ያክሊ ወስዱኝ። አዎ ዛሬ ብርሃኑና ግርማ የረፍት ጊዜ ነው የመጡት ከኤቢኤስ። እናንተ እነሱን ደግሞ ከዘኩሽና ያሳያችሁ አስጎብኝ ታስጎበኛላችሁ። ወጡን ደግሞ አብራችሁ ትሰራላችሁ። በሉስት ሙያቸውን እናያለና። እሺ መልካም ጊዜ ይሁንላችሁ። አሜን። እሺ ቴንክ ዩ በጣም። እሺ ሰላም ነው ወይ? አለን አለን አለን። እንዴት ናችሁ? ዛሬ ምን ምን ወጥ ነው የሚሰራው? ጋሽ አስፈው እንኳን ሰላም መጣችሁ። አሜን። ምን ምን ወጥ ይሰራል ዛሬ? ስጋ ወጥና ድንች፣ አልጫ፣ ድንች በካሮት፣ ስጋ ወጥ ደግሞ ቀይ ወጥ። ስጋ ወጥና ድንች። በጣም አሪፍ። እኔ ድንች ላይ ጥሩ ነኝ ማብሰል ላይ። አስፈይስ ስጋ ወጥ ልሞክራ እስቲ። እናግዛችሁ ብቻ እያየ። እሺ ኩሽናችሁ በጣም ነው የሚያምረው። በጣም ሁሉ ነገር ደሞ አለ። ይህን ከደፋ ነው አስፈይ ጾም ነው የምናስላቸው። እንቺ ይሄ አልጫው ነው። ይሄ ቀዩ ነው። መጀመሪያ አልጮ እስኪሞቅ ይህን ልክተትላ አንተ ታማስ። አስፍዬ ግን አመሳሰለ የሚገርም ነው። ይኸው
የት ወንድድር ነው ሴትድር ነበርክ? እኔ የህንድድር የህንድ ብድር አይሻልም? እስቲ እሳቱ ሙቀቱ ግን በጣም ሙቀት አለ። እዚህ ጋር እሳት ያንሷል። አልደረሰውም ስለኔ ይሰጣል። አዎ ድንች ያው መብሰል እኮ ይፈልጋል። እኔ ደርሷል። ካሮት ላይን ጥራት ድንች ሆድ ለመሙላት ምን አለፋ። እኔ ደርሷል። አረ በእውነት በጣም አሪፍ። ውይ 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 ጭሱ ግን እንክደኑ አይደል? አስፊዬ እንዲበስል አሁን አይለኛ ባለሙያን መስልም ይችን ድምፅ ስናሰማ አሪፍ ነገር ይሰራል። እስኪ እንደ ባለሙያ አንዴ ጓጓ አርጋት፣ ጓጓ አርጋት። ይሄ የኔ ስኑ በቃ ጓጓ አርጋት። ዋው ዋው ወጣችን ይብሳል። ስለዚህ ወደ እንጀራ አስፊ አይመስልም? እናስፋ እስኪ ደግሞ። ስለዚህ ያው ትንሽ እስኪ እንጀራ እናስፋና ያው እናግዝሽ ብለን ይመጣል። እሺ እኔ ና። አሜን አሜን። እሺ አስፊ ምጣዷ ሰምታለች? ብላለች። ላስሳትና እና እንጋግራለን። ሪምፓስ እንደይስ። እሺ ኡፋይ ኡ እቺ ምጣድ ግን ከሆነ ነገር ጋር ተመሳሰላለች። ከምን ጋር? አረ እዚህ ስለሆነ ለኮ አንድ ጠበብ ያለ እንጀራ ያደርሳል አስፊ። ግራድ እኔ እኮ ኦሬዲ ግያለሁ። ግያለሁ እኮ እሱን ነው እኮ ምን ትንሽ ብናሰፋ ጠበብ ያለች እናደርሳለን። እሺ አሁን ጋግር ጋግር፣ ቶሎ በል ቶሎ በል። አስፊዬማ ጋግሯል ይላል ያሰፋል። አስፋ ወደ ደን ይስሚ ለካ ሰምቷል። ጣዷማ ሰምታለች። በቃ ልጨምር ነው ደግሞ? አረ አይደለም። ይህ እኮ አስተጋገሩ ትክክል አይደለም። እንዴት ከአንተ እንጀራ ወይ አሁን ይህን ይወጣ የለ እንዴ? ይህ ትክክል አይደለም። አንተ እኮ የሜክሲኮ ፒዛ ነው የሚመስል። ምን ሆነ? እኔ እንጃ። ይሄ የኬንያ ኡጋሊ ይመስላል። የኬንያ ኡጋሊ እስቲ ሲወጣ እናየዋለን። በልጫልኩስ በቃ ይለይለት። ደርሷል ያስፈ ያሁን ይለይለት ይለይለት። አልደረስም እናት። ደርሷል አልደረስም? ይሄ እዚህ ጋር እንቡጥ እኮ አስተጋገር ነው። እውነት በጣም አሪፍ ነው። አዎ እውነት። ይሄ አሟልጫ። አረ እንዲያዛት እንደዚህ እንጀራ ይበላሽብኛል። አስቦ ያን ሁሉ ምርቃት እንግዲህ ማግኘት አለብን። በምንም ማታገኝም። ይሄ ምን እንደይባል ተቃል? እንኩሮ እንዳንተ አይት እንኩሮ። አሁን አንተ እንኩሮ ነው የምትባል። አሁን በዚህ እንመረቃለን ብለሳውል እንደውም እንዳታስረግብኝ። ማል ማሉን መሄድ ሲኖርብኝ ዳርዳሩ ነው እጪ እኮ ነው። ስለዚህ አሁን ደሞ እዛ ይጣብቁናል። ማብላት አለ። ሳደርሷል ሳደርሷል።
ምሳ ደርሷል? አዎ። ዘም እስቲያስፊ። ምሳ ደርሷል፣ ምሳ ደርሷል። እሺ ምሳ ደርሷል፣ በቃ መጣን። ትንሽ ደቂቃ ታገሱን። ያው ደሞ ተሰብስቧል። እዚ አዎ ተሰብስቧል። አዎ። ምን ይመስል እጅ የሚያስቆረጥም ወጥና ልጫን የሰራ ነው። እግዚአብሔር ይባርካችሁ። መስጠት ሲሰጥ ነው በእውነት ልባችሁ መልካም ፈቃድ ኖሮት ሲሄን ስላደረጋችሁ ተባረኩ። ለድሃ የሚሰጥ ለእግዚአብሔር ያበድራል፣ ብድራቱን እግዚአብሔር ይከፍለዋል ይላል። ስለዚህ ብድራታችሁን ከእግዚአብሔር ነው የምትቀበሉት። እግዚአብሔር ይባርካችሁ። አሜን። ተባረኩ። አሜን። ያችሁ ረዝሙ። አሜን። ያችሁ ረዘው። አሜን። ይራጆ ተባረኩ። አሜን። አመት ወለት አይለያችሁ። አሜን። መጣው ወራት ደሞ ባሮር ባለግት ማርጋት። አሜን። ይላይና። አሜን። ተባረኩ። አሜን። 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 እንደ ዛሬ የተደሰትንበት ቀን የለም። በጣም ደስ ብሎናል። ይህንን በጎ ስራ በመሰራታችን ደግሞ እንኮራበታለን እና እናንተንም ስላየናችሁ ስላገኘናችሁ ደስ ብሎናል። በጣም የኔም እድሜ እየሄደ ነው። በቅርቡ እናንተ እንደምቀላቀል እርግጠኛ ነኝ። ስለዚህ እኔም መጥቼ ደግሞ እሱ ካለ ማገዝ የማይቀር ነው። ስለዚህ በጣም እናመሰግናለን፣ እንወዳችኋለን። አይዟችሁ፣ ከጎናችሁ ነን ደግሞ ሁል ጊዜ። አረጋውያን አሜን፣ እንወዳችኋለን። ሀገራችን ኢትዮጵያን ደግሞ ፈጣሪ ይባርክ። መልካም በዓል ይሁንላችሁ። መጪው በዓል መጪው አዲስ ዓመት የሰላም የደስታ የፍቅር የአንድነት ይሁንልን። ሀገራችን ይጠብቅልን ፈጣሪ። ደስ አለ አይደለም? በጣም ደስ ይላል። አይ እንደ ዛሬ መልኩ ሁሉ ደስ አመልክልኝ። የእውነት እኛ ራሳችን በጣም ደስ ብሎናል። ከሚገባው በላይ ብዙ ሰዎች ጎብኝቶናል፣ መጥቷል። እንደ ዛሬ ደስ ብሎኛል። እንኳን ደስ ያለሽ። ቴንክ ዩ ሶ ማች። እንኳን ደስ ያለሽ። በጣም አመሰግናለሁ። ኦ አይ መጣችሁ። ሰላም ነው? እንደምን አላችሁ? እንዴት ነው ቀናችሁ? እንዴት ነበር? ዋው በጣም በጣም የሚገርም። ስለረዳችሁ እናንተንም ስላሳረፈ ስራችሁም የተከበረ ነው። እናመሰግናለን። እኛም በጣም ነው እናመሰግናለን። በሌላ ጊዜ ለመገናኘት ደግሞ አብቃል። እስኪ በዚህ ዓመት እንግዲህ ዓመቱ እየጀመረ ነው እና 2016 አረጋውያን እዚህ ማዕከል ውስጥ እስቲ ያለሽን ተስፋ ምን ማድረግ እንዳሰብሽ እና ምን ቢሆን ደስ እንደሚልሽ ማየት የምመኘው ምንድን ነው? እዚህ ግቢ ያለው ይሄ ህንፃ አልቆ ከነዚህ በላይ ብዙ አረጋውያን ይዤ በሌላ ዓለም ላይ ደግሞ በጣም ብዙ ፋሲሊቲ ባለበት ቦታ እየኖሩ ያሉት ስላየሁኝ እዚህ ቦታ ያንን ሁሉ እዚህ ማድረግ እንድንችል እግዚአብሔር ብረዳን ይሄን የሚያዩ በሙሉ ይሄን መጥተው እንዲጎበኙ 40 80 ልደት ሰርግ
ሁሉ ነገር አሁንም ይደረጋል ግን ሞር እየመጡ ቢያረጉ እነዚህን ቢጎበኙ ለእያንዳንዳቸው ደግሞ ልጆች ቢሆኑ የሚመኘው ምኞቴ እነዚህ አረጋውያን ምድሪቷን እንዳይረግሟት እየባረኩ እንዲያርፉ ነው። ይሄ ነው ምድራችን ፍጹም እንዳይረግሟት በኢትዮጵያ ምድር ላይ መኖር ደስ ብሏቸው ከኛ ከልጆቻችን ጭምርና መጥተው እንዲጎበኙ ቮለንተሪ እነት ቮለንተሪ እንዲሰሩ ይሄ ግቢያውን እንደምታዩት መሬቱ ጭቃ ነው የሚበሉበት ቦታ ሁሉ ገርጋንቲ አይነት ነገር ያይታቸዋልና ይሄን ቢያረጉ ግቢያችን ነው በትንሹ ደግሞ የሚያጠግብ እንጀራ በመጣድ ነው እንደዚህ በትንሹ ካማር ትንሽ ብንረዳ ደግሞ ምን ያህል ደግሞ ቆንጆ ነው ይሄ ደግሞ ለራሳችን በጣም ነው ማመሰግናችሁ ኖሩልኝ በጣም አመሰግናለሁ ትንሽ ረፍት ፕሮግራማችን እንግዲህ ዛሬ በአረጋውያን እርዳታ ላይ ክብር ላይ የዋለ ነበር እና ደስ ይላል። ስለዚህ አስፈይም እንግዲህ ይላል አዎ እንግዲህ ግድ የሚለው ምንድን ነው ማንም ሰው መጥቶ እንዲጎበኛቸው በዚህ አጋጣሚ እናሳስባለን። መታየት መጎብኘት ያለበት ነው። እኔ እናንተ እንግዲህ አይታል ዞር ዞር ብለን እንዳየ ነው አትክልቱ ሁሉ በጣም ነው የሚያምረው። የግቢው ዘፋት እንዳለችው አንዳንድ መሰራት ያለባቸው ነገሮች አሉ። እነዚህ እዚህ ከኋላችን የምናያቸው አረጋውያኖች ለሀገራችን ብዙ የሰሩ ናቸው። ከእነዚህ እየተረከብነው ነው እኮ ኢትዮጵያ ሀገራችን። ስለዚህ እነዚህ መርሳት የለብንም። ባለውለታዎች ናቸው። አሁን እንግዲህ ምን ግድ ይላል እንግዲህ ይህን ያህል ካልን አሁን ግድ የሚለው ስቱዲዮ ነው። ስለዚህ ስቱዲዮ ነው።